ትንፋሽ አሳጥቶ የሚገድለው የሩሲያ ተአምረኛ መሳሪያ አታመጣው የላት ማለት እንግዲህ እንዲህ ነው ሩሲያ እንኳንስ ዩክሬንን መላው ዓለምን ያስበረገገ ያስደነገጠ መሳሪያ ይዛ ብቅ ብላለች ነገሩ ወደ ጦር ሜዳ መሄድን እንድንፈራ የሚያደርግ እጅግ አደገኛ መሳሪያ ነው ጎበዝ መሳሪያው ትንፋሽ አሳጥቶ ለጥ አድርጎ የሚገድል እጅግ አደገኛ መሳሪያ ነው እንደምን ሲሉ ፈጠሩት እንደምን ሲሉ ሰሩት የሚያሰኝ መሳሪያ ፑቲን ከአንድ ቀን በፊት አንድ ነገር መድረክ ላይ ወጥተው ተናገሩ ጠንካራ እንጂ ተሸናፊ አይደለንም ምዕራባውያንን በየቀኑ እያከሰርን በየቀኑ የተንኮልቆባቸውን እየገፈፍን ራቁታቸውን እያስ ቅረናቸው ነው እኛ ከኔቶ ሀገራት ስብስቦች የበለጠ የኒውክለር ሚሳይሎች አሉን። የምዕራቡ ዓለም ይህንን ቁጥር እንድንቀንስ ይፈልጋሉ እኛ ደግሞ ብትፈልጉ ሲወልግቡ እንጂ መሳሪያችንን አንቀንስላችሁ ነው የምንላቸው። በቻውን ሆኖ የአለም በዝባዥ እምነትና ባህል አጥፊዎችን የገጠመው ሰው ይህን እያለ ነው ታዲያ ዛሬ መላውን ዩክሬንንና ምዕራባውያንን የሚያረድ መሳሪያ ይዞ መጥቶ ቁጭ ብሏል እንዴት እንመለከተዋለን ሰላም ያክብሮት ሰላምታችንን በያላችሁበት ። ድረስ ይህ ሰሞነኛ ሰምታችኋል ነው እንደምን ሰሞነኛ የመረጃ ምንጫችሁን ምርጫችሁ ስላደረጋችሁ እያመሰገንን አዳዲስ እንግዶች ቤተሰብ ብትሆኑ ታተርፉበታላችሁ እያለን ወደ መረጃችን እንለፍ እጅግ አስፈሪ ነገር ነው እና የምንነግራችሁ ጨለማ ውስጥ አታድምጡት ለነገሩ ደፋር ከሆናችሁ ድቅድቅ ውስጥም ሆናችሁ አዳምጡት ግድ የለም ነገሩ አለምን ያስደነገጠ ነው እያሉ ያሉት መተንፈስ እንዳትችሉ የሚያደርግ መሳሪያ ይዘናል ነውና እንዴት አለም አይፈራ አይደነግጥ በዚህም ሌላ መከላከያ እስኪያበጁለት ድረስ መንቀጥቀጣቸው ግድ ነው ሩሲያኖች የአለምን ስርዓትና አምባገነን አካሄድ ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን ሳያሳርፉት ወይም ሳያስገቡት የሚያርፉ አይመስሉም ይህ መሳሪያው በአየር ላይ ጥቁር ደመናን በማሰራጨትና ከሳምባ ውስጥ ኦክስጂንን በመምጠጥ ጠላትን በማፈን ይገድላል ነው የተባለው ከዚህ በኋላ ጦር ሜዳ እንዲሁ መጓዝና ኦክስጅን ሳይጭኑ መሄድ አዳጋች ሊሆን ነው ማለት ነው ይህ ደግሞ የጦርነትን ወጪ እጅግ ከማናሩን በላይ እንዴት ተደርጎ ለዚያ ሁሉ ወታደር አርቲፊሻል ኦክስጅን መያዝ ይቻላል እንደው ምኑና መጣሽ ሩሲያ የሚያሰኝ ነው ዩክሬን የመልሶ ማጥቃት ዘመቻ መጀመሯን ተከትሎ ሩሲያ ከሰሞኑ አዲስ የጦር መሳሪያ ብቅ ማድረጓ የሚያስገርም ነው መቼም ምክንያቱም ምዕራባውያን እንኳን አይተው የማያውቁት መሳሪያ እጅ አለ። ይህን ወቁት ነው ነገሩ በቅርቡ የምዕራባ ኢትዮጵያውያን አጋር የሆነችው እስራኤል የጸረ ሃይፐርሶኒክ መሳሪያ መሞከሯንና ማሳየቷን ተከትሎ በምዕራባውያን ቤት የነበረውን ደስታ የሚያደበዝዝ ነገር ነው ይዛብቅ ያለችው ቶስ አንድ የተባለውና ኦክሲጅን መጣጩ የሚል መጠሪያ የተሰጠው ይህ አደገኛ የጦር መሳሪያ ኦክሲጅንን ከአየር ላይ በመምጠጥ ጠላትን የሚገደል ሲሆን ስለዚህ መሳሪያ ዛሬ እየሰማችሁ ከዚህም በላይ የሚያስገርም ነገር እንንገራችሁ ምክንያቱም ይህ መሳሪያ ተሞክሯልና የሩሲያ የጦር መሳሪያ አምራች ቮስቶክ ቡድን መሪ ኦሌግ ቼክሆቭ እንደተናገሩት ቶስ አንድ የጦር መሳሪያ ሶልስቲበክ ላውንቸር የተባለው የሩሲያ ጦር ቡድን ኑቮዶንስኪ በተባለ ስፍራ የዩክሬን ጦር ጥቃትን ለመቀልበስ ጥቅም ላይ አውሏል ብለዋል የሩሲያ ጦር አባላት መሳሪያውን በመጠቀም ሁለት ብረት ለበስ የዩክሬን ጦር ተሽከርካሪዎች እንዲሁም በርካታ የዩክሬን ሰራዊትን ገድሏል ያሉ ሲሆን መሳሪያው ባለበት ግንባር የሩሲያ ጦር የለቀቀው ቦታ የለም ወታደሮች ከመኖሪ ድቅ መሸሽና ማፈግፈግ ምርጫቸው ያደርጉታል ትንፋሽ የሚያሳጣ ነዋ ማን ከዚህ ፊት ሊቆም ይችላል ኦክሲጂን መጣጩ ወይም ቶስ አንድ ስትል ሩሲያ ጥያሜ የሰጠችው ይህ ጉደኛ መሳሪያ ምን የተለየ ነገር አለው እንዴት ስንለየው ካላችሁ እነሆ አንዳንድ መረጃዎች ስለዚህ መሳሪያ በቲ 72 ታንክ ላይ የሚገጠመው መሳሪያው በ90 ሰከንድ ውስጥ ኢላማውን ይመታል የተባለ ሲሆን የጠላት የአየር መከላከያ ትጥቆችን እና ብረት ለበስ መሳሪያዎችን እንዲሁም በጣም የተደበቁ የምሽግ ቦታዎችን ሊያጠፋ የሚችል ተጠቋሽም አለው አፍኖ መግደል ብቻ ሳይሆን ተኩሶ ጠላትን መግደልም የሚችል ነው ከ24 እስከ 30 የሚደርሱ የ220 ሚሜ ካሊበር ሮኬቶችን ተሸክሞ በ6 ሰከንድ ውስጥ በመተኮስ በአቅራቢያው ያሉ ኢላማዎችን ማለትም ከ400 ሜትር እስከ 6 ኪሎ ሜትር ርቀት ላይ ያሉትን ኢላማዎች ያጠፋል በታንክ ላይ የሚገጠም ስለሆነ እስከ ጠላት ቀጠና ድረስ ምንም ሳይነካው ሰተት ብሎ የሚገባ ነው እንደ ማለት ነው እንግዲህ በዚህ ርቀት ላይ ተገኝቶ ጠላትን ካሸበረ እንግዲህ ዋናውና አስፈሪ የሚያደርገው ባህሪው ደግሞ ቶስ አንድ የተባለውና ኦክሲጂን መጣጩ የሚል መጠሪያ የተሰጠው የሃደገኛ የጦር መሳሪያ ጥቁር ደመና ጋዝን አየር ላይ በመበተን በተወሰኑ ቦታዎች ላይ የምንተነፍሰው አየር እንዳይኖር ያደርጋል የተባለ ሲሆን ኦክሲጂንን ከሰዎች ሳምባ ውስጥ በመምጠጥ ጠላት በመታፈን እንዲሞት ያደርጋል ይህ ማለት እንደምን ይህን መሳሪያ ሊማርኩት ይችላሉ የሚያሰኝ ነው ሊማርከው የመጣውን አየር በማሳጣት በመማረክ ያንፈራፍራልና ተጨማሪ መሳሪያው በሚፈጥረው ፍንዳታ ወቅት የሚፈጠረው ግጭት የአጥንት መሰበርን የአይን መፍሰስን የጆሮ ታምቡር መበጠስን እንዲሁም ወደ ውስጥ ደም መፍሰስ ችግርን እንደሚያስከትልም ተነግሯል ይህ ደግሞ የበለጠ ወታደሮች በዚህ መሳሪያ ዙሪያ እንዳይቀርቡና አደጋውን የበለጠ እንዲፈሩና እንዲሸበሩ በማድረግ በማስፈራራት ብቻ የጠላትን ክንድ የሚያዝል ነው ሩሲያኖች በየቀኑና በየሰዓቱ አዳዲስ መሳሪያዎችን ፈጥረው የሚያድሩ ነው የሚመስለው የምዕራባውያንና የኔቶ አባል ሀገራት ህብረት በጋራ ለምታምርተው መሳሪያ ማክሸ ሸፊያ ወይም መሰል ለመስራት ሲደክሙ በጥናት ሲራቀቁ እሷ ሌላ በላዩ ላይ ደርባ ግራ ታጋባቸዋለች ገና ስያሜውን እንኳን በቅጡ ሳያውቁት በላይ በላይ ታመጣና ፈተና ትሆንባቸዋለች ፑቲን እንዳሉት እየሆነ የመጣ መስሏል ነገሩ ጠንካራ እንጂ ተሸናፊ አይደለንም ምዕራባውያንን በየቀኑ እያከሰርን በየቀኑ የተንኮልቆባቸውን እየገፈፍን ራቁታቸውን እያስቀረናቸው ነው እኛ ከኔቱ ሀገራት ስብስቦች የበለጠ የኒውክለር ሚሳይሎች አሉን የምዕራቡ አለም ይህንን ቁጥር እንድንቀንስ ይፈልጋሉ እኛ ደግሞ ብትፈልጉ ሲሆል ግቡ እንጂ ጎቱ ሄል መሳሪያችንን አንቀንስላችሁም ነው የምንላቸው ነበር ያሉት ትላንት አሁን በከፍተኛ ድልና ወኔ ላይ ያሉት ወታደሮቿ ስላስደሰቷት በተለይም ከምዕራባውያን ለዩክሬን የተሰጡ ታንኮችን ያወደሙ ወታደሮችን ስትሸልሙላለች በአሜሪካና አውሮፓ ህብረት አስተባባሪነት ዩክሬን ከሩሲያ እየደረሰባት ያለውን ጦርነት እንድትመክትና በድል እንድትቋጭ በርካታ ዘመናዊ የጦር መሳሪያዎች ወደ ኪየቭ መጓጓዛቸው የሚታወስ ነው የአሜሪካው የአብርሃም እና የጀርመኑ ሊዮፓርድ ዘመናዊ ታንኮች ዩክሬን ከሩሲያ ጋር የምታደርገውን የምድር ላይ ጦርነት በድል ለማጠናቀቅ ወሳኝ ሚና ይጫወታሉ ተብሎም ቆይቷል ሩሲያ በበኩሏ ለዩክሬን የሚሰጠው የጦር መሳሪያ ጦርነቱን ከማራዘም ውጪ ሚና አይኖረውም በሚል ምላሽ የሰጠች ሲሆን ከምዕራባውያን ለዩክሬን የሚሰጡ መሳሪያዎች አወድማቸዋለሁ ብላም ዝታ ነበር ታዲያ ይህንንም እንዳለችው የሩሲያ ወታደሮችም አሜሪካ ሰራሽ የሆኑ አብርሃምስና ጀርመኑ ሊዮፓርድ ታንኮችን ካወደሙ አሊያም ከማረኩ ሸልማለው ስትል ገልጻም ነበር በዚህ መሰረትም ሩሲያ የጀርመንና አሜሪካ ሰራሽ የሆኑ ዘመናዊ ታንኮችን ላወደሙ ወታደሮቿ ሽልማት መስጠቷን ሮይተርስ ሳይወድ በግዱ ዘግቧል የሩሲያ መከላከያ ሚኒስተር ሰርጌይ ሸይጉ እንዳሉት የጀርመኑ ሊዮፓርድ ና የአሜሪካ የጦር መሳሪያዎችን ላወደሙ የሩሲያ ወታደሮች የገንዘብና የወርቅ ጀግና ሜዳሊያ መሸለማቸው ተናግረዋል እስካሁንም አስ ሺህ ወታደሮች ከአስራስድስት ሺ በላይ የዩክሬን ና ለዩክሬን የተረዱ ዘመናዊ የጦር መሣሪያዎች መውደማቸውን ተገልጿል አንድ የጠላት የጦር ተሽከርካሪ ላወደመ አምስት መቶ ዘጠና ስድስት ዶላር አንድ ታንክ ላወደመ ደግሞ አንድ ሺ ዶላር እየተሸለመ ነው የተባለ ሲሆን አንድ የጦር አውሮፕላን ወደመ ደግሞ ከ 30 ዶላር በላይ መሸለሟን ሚኒስትሩ አክለዋለ። ሩሲያ እንግዲህ እንዲህ ነች በግራም በቀይም በጦር ሜዳም በቴክኖሎጂው አለምም የምዕራባውያን ራስ ሆና ቀጥላለች። ቀጣዩስ ነገር ምን ይሆን አያድርስ ነው መሰናዶውን ግን ከወደዳችሁት ላይክ ሀሳብ አስተያየት ካላችሁ ኮመንት መሰድ መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ ሰላም በምድራችን ላይ ይስበን ሰላም